ሰው እጅግ በጣም ረቂቅ የሆነ ፍጥረት ከመሆኑም አልፎ ከእንስሳት በላይ እንስሳትን እንዲገዛ ስም እንዲያወጣላቸው የተፈቀደለት ኃይል ነው። እግዚአብሔር በዘዳግም ምዕራፍ 13 ቁጥር 4 ላይ እንዲህ ይለናል፣ አምላካችሁን እግዚአብሔርን ተከተሉ ይላል። እሱን ስንከተል የምናገኘው ጸጋና የምናገኘው ሹመት ስላለ ነው። አምላካችሁ እግዚአብሔርን ተከተሉ፣ እርሱን ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም ስሙት፣ እርሱንም ተማጸኑት ይላል። እንግዲህ ይሄ እርሱንም እያለ ያመጣው አራት ነገር አለ። እርሱን ተከተሉት፣ እርሱን ፍሩት፣ እርሱን ስሙት፣ እርሱንም ተማጸኑት። ይሄ እግዚአብሔርን የምንከተልበትና እግዚአብሔርን የምንፈልግበት መንገድ ነው። ለምንድን ነው የምንፈራው? ለምንድን ነው የምንከተለው ሲባል የህይወታችን ምንጭ ስለሆነ ነው። እስቲ አስቡት፣ በአዳም አፍንጫ ላይ የህይወትን እስትንፋስ እፍ አለበት የሚለውን ቃል አስቡት። በእኛ አፍንጫ ላይ ማለት ነው። ዞሮ ዞሮ አዳም ማለት እኛ ነን፣ ሔዋን ማለት እኛ ነን። አዳም በአፍንጫው የተቀበለው የእግዚአብሔር እስትንፋስ ምንም እንኳን እንደ ሌሎች ሃይማኖቶች መለኮት ነው ተቆርጦ ወደ አዳም አፍንጫ ውስጥ የገባው ብለን ባናምንም የህይወትን እስትንፋስ በጸጋ ህይወት አድርጎ ሲሰጠን ያቺ ወደ አዳም የገባችው ንጹሕ እስትንፋስ ስትመለስም ወደ እግዚአብሔር ንጹሕ ሆና መመለስ ስላለባት ነው በህይወት ኑሩ፣ እሱን ተማጸኑት፣ እሱን ፍሩት፣ እሱን ተከተሉት የተባለው። ንጹሕ ሆና መመለስ አለባት። እፍ ብሎ ከሰጠን በኋላ ያቺ እፍ ተብላ ተገፍታ ወደ ስጋችን የገባችው መንፈስ ወይም ነፍስ ወይም እስትንፋስ ተመለሳ ወደ እግዚአብሔር ስትሄድ ንጹሕ መሆን ስላለባት ነው። ስለዚህ ብዙዎቻችን እግዚአብሔርን የምንከተለውና የምንማጸነው ወይም እግዚአብሔርን እንድንወደው የምንታዘዘው ከዚህ አንጻር መሆኑን አንረዳም። እግዚአብሔር አምላካችን ለሙሴ በዘፍጥረት ምዕራፍ 2 ላይ ህይወትን እንደዚህ እንደሰጠን ካስተማረን በኋላ ህይወት አንላበስም እግዚአብሔርን አንከተልም ብለን ስናምጽበት ከ5500 ዘመን በኋላ ደግሞ ስጋ ለብሶ ቃል እንዲመጣ ልጁን ላከልን። እግዚአብሔር ክንዱን እግዚአብሔር ቃሉን ሲልክልን ደግሞ ስጋን ከለበሰ በኋላ እንዲህ ብሎ አስተማረን፣ ከሰማይ የወረደ የህይወት እንጀራ ህይወትን የምሰጥ እኔ ነኝ እያለ ክርስቶስ ሰበከ፣ አስተማረ። ግን ብዙዎች በጣም ተሰናከሉበት። ምክንያቱም ሰው ነው፣ የድንግል ማርያም ልጅ እንደሆነና የዮሴፍ ልጅ እንደሆነ ያውቃሉ። እንዴት የሰው ስጋ እንበላለን? እንዴት የሰው ደም እንጠጣለን? ብለው ሐዋርያት ሳይቀሩ ተሰናከሉበት ነው የሚለው መጽሐፍ ቅዱስ። ሐዋርያት ሳይቀር እንግዲህ በዮሐንስ ወንጌል ምዕራፍ 11 ላይ ሐዋርያት ራሳቸው እንዴት ይህንን ነገር እናደርጋለን? የሰው ስጋ እንበላለንን? የሰው ደምስ እንጠጣለንን? ሲሉ የህይወት እንጀራ ሆኖ እንደመጣ እንዴት እንደነገራቸው ስላልገባቸውና ስጋውያን ስለነበሩ መንገዱን ወይም ደግሞ ህይወትነቱ አልገባቸውም ነበርና ሊሸሹት ሲሉ፣ እንዴ እናንተን ደግሞ ጥላችሁን ልትሄዱ ነውን? እናንተ ደግሞ ልትሄዱ ትወዳላችሁን? በሚል ቃል በሚያሳዝን ቃል አጽናናቸው። እነሱም ደነገጡና ከሐዋርያት መካከል ችኩሉ ወይንም ፈጣኑ ጴጥሮስ እንዲህ ብሎ መለሰ፣ ጌታ ሆይ ከአንተ ወዴት እንሄዳለን? ወደ ማን እንሄዳለን? አንተ የዘላለም ህይወት ቃል አለህ አለው ይላል። ቅድም ያልኳችሁ ይህንን ነው። ከእግዚአብሔር ወዴት እንሄዳለን? እሱን ተከተሉት ነው የተባል ነው። ህይወት ያለው እሱ ጋር ነው። ሞት ምንም እንኳን ከእግዚአብሔር የመጣ ግዳጅ ቢሆንም ግን ሞት በእግዚአብሔር በራሱ ደግሞ የሚሻር ነው። ምክንያቱም ሞት ከዚህኛው ምድር ወደዛኛው ምድር የምንሻገርበት ሆኖ ተሰጥቶን ሳለ መጀመሪያም እንዲሁም ሞት አልተሰጠም እኮ። ሰው እንዲሞት አልነበረም የተፈጠረው። በኃጢአታችን ምክንያት የመጣው ሞት የስጋና የመንፈስ ወይም የስጋና የነፍስ መለያየት ራሱ የመጣው ከጊዜ በኋላ ነው። ልክ ስራ የነፍሳችን ባህሪ ሆኖ እንደተሰጠን ሁሉ ጥረህ ግረህ ብላ ወጥተህ ወርደህ ብላ ምድር ኃይሏን በሙሉ የምትሰጥህ ላብህን ስታፈስባት ነው ተብሎ እንደ እርግማንም እንደ ግዳጅም ሆኖ የተሰጠውን ያክል ልክ እንደዛ ሁሉ ደግሞ ሞት የመጣብን ከዛው ጋር ተያይዞ ነው እንጂ እኛ በህይወት እንድኖር የተፈቀደልን ፍጥረቶች ነን። ከዛ በኋላ ክርስቶስ እንዲህ አለ፣ ትንሣኤና ህይወት እኔ ነኝ አለ። ደስ ይላል። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ህይወት እኔ ነኝ
ትንሣኤና ሕይወት ክርስቶስ ነው። ትንሣኤና ሕይወት መልኮት የተዋህደው ሥጋ ነው። ትንሣኤና ሕይወት ማለት ሥጋ የተዋህደው መልኮት ነው። ትንሣኤና ሕይወት ማለት ሥጋውን ቆርሶ ደሙን አፍስሶ ፍቅሩን ይገለጸልን ነው። ኢየሱስ ክርስቶስ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባኦት መድኃኔዓለም፣ ቅዱስ ኤልማስ፣ ያህዌ ይርኤ፣ እግዚአብሔር አምላካችን አማኑኤል ብለን ስሙን ስንጠራ ከእኛ ጋር እንደሆነና ሕይወት እንደሆነን እንድናውቅ ነው ይህንን ስም የሰጠን። አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። እኛ ደግሞ ከእሱ ጋር ነን ወይ ነው። እግዚአብሔር ከእኛ ጋር ነው፣ እኛ ከእሱ ጋር ነን ወይ ነው። አማኑኤል የሚለውን ስም አማኑኤል ይሉታል ወይም አማኑኤል ትለዋለች ተብሎ በኢሳያስ ላይ የተነገረው ቃል በአዲስ ኪዳን ሲመጣ ደግሞ ኢየሱስ ክርስቶስ ሌላ ስሙ አማኑኤል ነው። አማኑኤል ማለት ኢየሱስ ማለት፣ ኢየሱስ ማለት ደግሞ ደሙን ያፈሰሰልን ሥጋውን የቆረሰልን ማለት ነው። እሺ መቼ ነው ከኛ ጋር የሆነው? ሥጋው ደሙን ሳንቀበል ከኛ ጋር ይሆናል? ሳንጸልይ ከኛ ጋር ይሆናል? ንስሐ ሳንገባ ከኛ ጋር ይሆናል? እግዚአብሔር ከኛ ጋር የሚሆነው ዓመተ ምሕረትም የሚሆንልን ከዓመተ ፍዳም የምንላቀቀው በምን ውስጥ ስንሆን ነው? በንስሐ ተመልሰን በሕይወት ስንኖር ነው። በሕይወት የምንኖረው ደግሞ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖረዋል። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ ገነት መንግሥተ ሰማያትን አይወርስም ብሎ ተናገረ። ኢየሱስ ክርስቶስ ጋር ሞት ሥልጣን እንደሌለው የሚናገሩ የመጽሐፍ ቅዱስ ጥቅሶች እጅግ ብዙ ናቸው። እነሱ አያስፈልጉም፣ ምክንያቱም ኢየሱስ ሕይወት መሆኑን ማመን ብቻ በቂ ስለሆነ። ቅዱሳንም ኢየሱስ ክርስቶስ ሕይወት እንደሆነ ስላወቁ ከእሱ ሕይወትነት በመንፈስ ቅዱስ ተቃኝተው ያገኙትን በረከት ለእኛ በመጽሐፍ ቅዱስ ውስጥ በገድሎቻቸውና በድርሳኖቻቸው ላይ እንዲሁም ደግሞ በስንክሳሮቻቸው ላይ አስቀምጠውልናል። ምክንያቱም እግዚአብሔር ምን ስለሆነ? ሕይወት ስለሆነ። ሕይወትም ያለችው እሱ ውስጥ ነው። በዮሐንስ ወንጌል ምዕራፍ 1:4 ላይ እንዲሁም አንደኛ ዮሐንስ ምዕራፍ 1:2 ላይ እንዲህ የሚል ቃል አለ። ሕይወት በእርሱ ነበረ፣ ሕይወትም የሰው ብርሃን ነበረ ተብሏል። ሕይወት በእርሱ ነበረ ሲባል እግዚአብሔር ራሱ ሕይወትን የሚሰጥ እንደሆነ ነው የሚያሳየው። ከዛ ሕይወትም የሰው ብርሃን ነበረ ይላል። ያ በእግዚአብሔር ጋር የነበረው ሕይወት እግዚአብሔር ለእኛ የሰጠን ብርሃን ነው ማለት ነው። የሰው ብርሃን ማለት ሕይወቱ ነው ማለት ነው። ያ የእኛ ብርሃን ሕይወታችን ከሆነ ሕይወታችን ደግሞ እግዚአብሔር ነው። ስለዚህ እኛ ውስጥ እግዚአብሔር አለ፣ እኛ ግን እግዚአብሔር ውስጥ አለን ወይ ነው። በሳይንስ በሎጂክ ልትሉ ትችላላችሁ። እግዚአብሔር እኛ ውስጥ ካለ እኛ ደግሞ እግዚአብሔር ውስጥ ነን ልትሉ ትችላላችሁ። ግን አይደለም። በእምነት ከእግዚአብሔር ወጥተናል፣ ከእግዚአብሔር እርቀናል። ጌታ ሆይ እምነት ጨምርልን ብለው ሐዋርያት የለመኑት እኮ በእምነት ከእግዚአብሔር ከክርስቶስ ስለራቁ ነው። በምድር ላይ እያንዳንዱ የምናረጋት ነገር፣ የሚደርስብን መከራ፣ መልካምም ኑሮ እንኑር መጥፎም ኑሮ እንኑር፣ ግን ኢየሱስ ክርስቶስ ሕይወት መሆኑንና በሕይወት ውስጥ የምናገኘውን ተስፋ ካደረግን በሕይወት ውስጥ የምናገኛቸውን ኃይሎች የምንጠባበቅ ከሆነ አንድ ቀን እንድናለን። ኃጢአትን መስራታችን የሥጋ ባህሪ ነው ልንል እንችላለን፣ ግን አይደለም። የሥጋ ጸባይ ነው። የሥጋ ባህሪና የሥጋ ጸባይ ይለያያል። የሥጋ ባህሪ ኃጢአት መስራት አይደለም፣ ለእግዚአብሔር መንበርከክ፣ የነፍስ ማደሪያ መሆን ነበረ። አሁን ግን የሥጋ ጸባይ እግዚአብሔር ማስቀየም ሆኗል። ማን እየመራው? የነፍስ አካላት ሁለቱ ልቦናና አይምሮ እየመሩት እና ኢየሱስ ክርስቶስ ደግሞ ለእኛ ሕይወት ሊሆነን ሲመጣ በሁላችንም ውስጥ ቃሉን ሲያስቀምጥ እግዚአብሔር የላከው የሕይወት እንጀራ መሆኑን ሲናገረን እንዲህ ነበር ያለው። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወትን ያገኛል ይላል። ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይሄድም። አስቡት፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይሄድም። ጭራሽ አይፈርድም። አንተ ይህን አድርገሃል አይደለ ተብሎ እንኳን አይፈርድበትም። ወደ ሕይወት ነው የምንሻገረው። ምንም አይነት ፍርድ ራሱ አይፈረድም እኛ ላይ። እንደ ኃጥአን ፊት ለፊት ቀርበን ኃጢአታችን ፊት ለፊት ተገልጦ የሚነበብብን ሰዎች ሁሉ አይደለንም። ከሞት ወደ ሕይወት ተሻገረ በማን የሚያምን? በኢየሱስ ክርስቶስ በላከው በሁለቱም የሚያምን ማለት ነው። በእኔና በላከኝ የሚያምን ነው የሚለው። ኢየሱስ ክርስቶስ በር ነው። በኢየሱስ ክርስቶስ በርነት በኩል ነው የምናልፈው። በርነቱ ደግሞ ሥጋው ደሙ ነው። ቅድስት ቤተ ክርስቲያናችን ስንዱ እመቤት ናት።
የጌታችንን ስጋና ደም በቅዳሴ በሁለት ሰዓት ቅዳሴ ቀድሳ ክርስቶስን በር አድርጋ ስጋው ደሙን እንድንቀበል አድርጋ ወደ አብ ወደ እቅፉ ወደ ራስ ወደ ክርስቶስ እኔና አባ እንድንን እንዳለ ወደ ህይወት የምንሄድበትን መንገድ ያመቻቻል። በእኔ በቀር ወደ አብ የሚሄድ የለም የሚለውን ቃል አስቡት። በእኔ በቀር ሲባል ኢየሱስ ክርስቶስን አዳኝ አድርጎ ህይወት አድርጎ ያልተቀበለ፣ ኢየሱስ ክርስቶስን ከተቀበለ በኋላ ስጋው ደሙን ያልተቀበለ፣ በስጋው ደሙ ያልከበረ፣ ስጋዬን ያልበላ ደሜን ያልጠጣ ሲል የሚታይ ሌላ ስጋና ደም ኖሮ አይደለም። ይሄው ነው በቅድስት ቤተ ክርስቲያን ውስጥ የተዘጋጀውን ስጋና ደም ያልተቀበለ ማለት ነው። የዘላለም ህይወት የለውም እንደ ብሎ እንደተናገረ ከሞት ወደ ህይወት የምንሻገረውና ሞትን የምንሰድበው፣ ሞትን የምናዋርደው፣ ሞትን እጁን ሰብረን እንዳይነካን እንዳይዘን እጃችንን ይዞ ወደ ሲኦል እንዳይከተን የምናስጥለው በህይወት በኩል ነው። ህይወት ደግሞ ክርስቶስ ነው። ህይወት ደግሞ ኢየሱስ ነው። የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ደሙን ያፈሰሰልን እኮ እንዲሁ አይደለም። እስቲ አስቡት፣ መላእክቶች በላይ በዙፋን ሲመለከቱት ተቀምጧል፣ በምድር ሲያዩት በማርያም እቅፍ ላይ አይተውታል። እጅግ የሚገርም ነው። ለዚህ ነው በሰማይም በምድርም ዝማሬ ያቀረቡት ለእረኞች ተገልጠው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ያመሰገኑት። ይሄ ሁሉ ዋጋ እንዲከፈል ምክንያት የሆነን እግዚአብሔር ለእኛ ካለው ፍቅር እንጂ እኛ እሱን ከወደድ ነው አንጻር አይደለም። እንደ ጠፋው ልጅ ተስፋ ስናደርግ እግዚአብሔር ወደ እቅፉ ያስገባናል። የጠፋው ልጅ ከርቅ ሆኖ መበደሉን አምኖ ወደ አባቴ ቤት ብመለስ ይሻለኛል፣ በአባቴ ቤት ውስጥ ያሉ እጅግ ተመችቷቸው የተቀመጡ የአባቴ ባሪያዎች አሉ፣ ወንድሜም አለ፣ በአባቴ ቤት ሄጄ ባሪያ ሊሆን ይገባኛል፣ ይቅር በለኝ እለዋለሁ ብሎ ሲያስብ አባቱ ከርቀት በመንፈስ ተመለከተው። ወደ አባቱን ቤት ሲመጣ ከሩቅ አየው ነው የሚለው። ከዛም ልጁ እንዲህ አለ፣ አባቴ ሆይ በሰማይም በፊትህ በደልኩ፣ ከእንግዲህ ወዲህ ልጅህ ልባል አይገባኝም፣ ግን ከአገልጋዮችህ እንደ አንዱ አድርገኝ አለው ይላል። ትህትናን ተማረ። ትህትናን የተማረው ግን ገንዘቡን በትኖ አሰር ወይም ደግሞ ገለባ በልቶ ለአሳማ የተዘጋጀው ምግብ እንኳን በመከራ ነው ያገኘው። በመከራ ረሃብና ድርቅ ገብቶ የእግዚአብሔርን ቃል መስማት የማንችልበት ጊዜ እንደሚመጣ ማሰብ አለባችሁ። ረሃብና ድርቅ እንደሚመጣ ማለት ነው። የቃሉ ረሃብና ድርቅ ይመጣል፣ ቃሉን መስማት የማንችልበት ጊዜ ማለት ነው። ካህናት አባቶቻችን በምድር ላይ ጠፍተው መቃብራቸው ላይ ሄደን ይፍቱን የምንልበት ጊዜ እንደሚመጣ ማሰብ አለባችሁ። በአጠገባችን ህይወት አለ። ህይወት እያለልን በህይወት እንመላለስ። ብርሃን እያለልን በብርሃን እንመላለስ። ብርሃን ሳለላችሁ በብርሃን ተመላለሱ ብሎ ራሱ ክርስቶስ ያስተማረውን ቃል እናስታውስ። አሁን ብርሃን ነው፣ ሲጨልም የጨለማ ሰዓት ነው። እኔ የማወራው ስለ ፀሐይ ብርሃንና ስለ ጨለማው ጨለማ አይደለም፣ ስለ ህይወታችን ብርሃንና ስለ ህይወታችን ጨለማነት ነው እንጂ። የጠፋው ልጅ አስቡት፣ እኔ ልጅህ ልባል አይገባኝም ለማለት ያበቃው ምንድን ነው? ኃጢአቱ ከአባቱ ቤት ነቅሎ ስላወጣው ነው። በልቡ ነው መጀመሪያ ያስበው። ጓደኞቹ ወሰወሱት፣ ሀብትና ድርሻህን ንብረትን ተቀብለህ ውጣና አብረን እንብላ እንጠጣ እንነግድ እንጨፍር አሉት። መስሎት እሺ ብሎ የአባቱን ሀብት ተካፈለ፣ ድርሻውን ወሰደ፣ በላ፣ ጠጣ፣ ጨፈረ፣ ገንዘቡን አጠፋ። ከዛም በኋላ መመለስ ፈለገ። እግዚአብሔር የሚወደውም ይህንን ነው። አባትየውም እጁን ዘርግቶ ደስ ብሎት የተቀበለው ሊመለስ ፈቃደኛ ስለሆነ ነው። ወድቆ መቅረትን አይፈልግም የምላችሁ ለዚህ ነው። አባትየው የጠፋው ልጁ ሲመጣ ሂድ ገንዘብህን አባክነህ ጨርሰህ ደግሞ ተመልሰህ ትመጣለህ፣ ምን ቀርቶ መጣ አይልም። የእግዚአብሔር ምሳሌ ስለሆነ እግዚአብሔር አምላካችንም ብንመጣም ብንሄድም የምንጎዳውን እኛ እንደሆነን ስለሚያውቅ አይገፋንም። ብንመጣ የምንጠቀመው እኛ ነን፣ ብንሄድም የምንጎዳው እኛ ነን። ስንመጣ ግን በፍቅር ይቀበለናል። ይሄን የሚያደርግ ግን በዚህ ምድር ላይ ማን ነው? ከፈጣሪ በስተቀር ይሄን የሚያደርግ ማን ነው? ሲቀበለው የጠፋው ልጅ እንዲህ ብሎ ነበር የተናገረው። ይህ ልጄ ሞቶ ነበረ አለ፣ ግን አልሞተም፣ በሕይወት አለ። ከአባት መለየት ወይም ከፈጣሪ መለየት ምንድን ነው ብያችኋለሁ? ሞት ነው ብያችኋለሁ። ስለዚህ አባትየው እንዲህ አለ፣ ይህ ልጄ ሞቶ ነበረ፣ አሁን ግን ያው ሆኗል። ጠፍቶም ነበረ ተገኝቷልና ደስ ይበላችሁ።
የሰባውን ፍሪዳ ረጁለት ለጣቱን ቀለበት አርጉለት ለግሩም ጫማ አጥልቁለት ብሎ እጅግ ልዩ በሆነ ስጦታ እጅግ ልዩ ሆነ ይቅርታና ኃጢአትን ሙሉ ሙሉ በሚፍቅ አባትነትን ያባትነትን ፍቅር በሚሰጥ ቃል ተቀበለው ልጁም ደስ ብሎት ባሪያ ሊሆን የተመኘ ልጅ የምኞቱን ያክል ሳይሆን መልሶ ልጅነትን አገኘ። አንድ አባት ሊሞት ሲል የሚናዘዘው ለቤት ሰራተኛና ለቤት ዘበኛ ሳይሆን ለልጆቹ ነው። ልጅ የወለዳችሁ አባቶች ወይም እናቶች ኑዛዜያችሁን የምታጽኑት ላሳደጋችሁት ልጅ ነው። ከማህፀን ይውጣም አይውጣም ግን ልጄ ነው ብላችሁ ላሳደጋችሁት ነው ኑዛዜውን የምታቀብሉት። የምትናዘዙለት ከሌለ ግን መንግስት ይወርሰዋል፣ አሕዛቦች ይወስዱታል። ጌታችን ኢየሱስ ክርስቶስም ያደረገው ወይም እግዚአብሔር በኦሪቱ ጊዜ ያደረገው ይህንን ነው። እንድትወርሷት የሰጠኋችሁ ምድር ነበረች፣ ለእናንተ ያዘጋጇት ኢያሪኮን እንዳትወርሷት ስላጉረመረማችሁ ወይም ማጎርሚሳቢብ በሚለው ቃል ማለት ነው። በዕብራይስጥ ቋንቋ ማጎርሚሳቢብ ይለዋል። እንድትወርሷት የሰጠኋችሁን ምድር ለዓለም ወረስ እስኪመስል ድረስ በእኔ ላይ እጅግ ብዙ አጉረመረማችሁብኝ። ስለዚህ የአርባ ቀኑን መንገድ 40 ዓመት አድርጌባቸዋለሁ ብሎ አስረዘመባቸው። ከዚያም 40 ዓመት ሙሉ ኢያሪኮን ዙሪያዋን ዳርዳሯን ጥግጥጓን ሲዞሯት ቆይተው ከ40 ዓመት በኋላ እድሜያቸው ትንንሽ የነበሩ በሕይወት የገቡ ኢያሱና ካሌብ አሉ። ከእነሱ ውጭ ያሉት ግን አብዛኛዎቹ ሁሉም ማለት ይቻላል የነዛ ከግብፅ አገር ወጥተው ኢያሪኮን እንወርሳለን ያሉት እናትና አባቶች ልጆቻቸው ናቸው የወረሷቸው እንጂ መጀመሪያ የወጡት አልወረሱም። ምክንያቱም በበረሃ እያሉ እግዚአብሔርን አስቀየሙት። በሲና በረሃ እግዚአብሔርን አስቀየሙት። በቃዴስ በርኔ በተለያዩ ቦታዎች እግዚአብሔርን አስቀየሙት። ሙሴም ሳይቀር ማለት ነው ከድንጋይ ውሃውን አፍልቆ ራሱ እንደሰጣቸው አስመስሎ ሲታበይ እግዚአብሔር ቀጣው፣ አንተ አትወርሳትም ብሎ ሙሴም ጭምር ነው እንግዲህ ያልወረሳት። የወረሷት ማን ናቸው? ኢያሱና ካሌብ በሕይወት ያሉት ከግብፅ የወጡት እና ልጆቻቸው የተወለዱት አዳዲስ በበረሃ የተወለዱት ልጆቻቸውን የወረሱት። እግዚአብሔር እንድንወርሳት እንድንቀበለው ሊሰጠን ያለውን ነገር አንቀበልም ካል እሱ የሰጠንን ነገር በሙሉ ለአሕዛብ አሳልፎ እንደሚሰጥ ተናግሯል። ሕዝቦቼ ያልሆኑትን ሕዝቦቼ አደርጋቸዋለሁ፣ የተናቁትን አምጥቼ በእነሱ አስቀናቸዋለሁ ይላል እግዚአብሔር። ዛሬ እኛ እንድንወርሳት የተሰጠችንን መንግሥተ ሰማያትን ካልወረስናት፣ እንድንቀበላት የተሰጠችንን ገነት ካልተቀበልናት፣ እግዚአብሔርን ጌታ ገነትን አገሬ ብለን እንድንቀበል ስንታዘዝ ፈቃደኞች ካልሆንን፣ ይህቺ መንግሥት እኛ ለናቅናቸው ለቀማኞች፣ እኛ ለናቅናቸው ለአሕዛብ፣ ከመንገድ ላይ ለተሰበሰቡት ይሰጣል። ሕይወት በእጃችን ውስጥ ነበረች። ከእንጃችን ተፈልቅቃ በዲያብሎስም ትወሰድ፣ በራሳችን ስሜት በራሳችን ኃጢአትም ትወሰድ። ዞሮ ዞሮ እኛ የተራቆትን ፍጥረቶች ነበር። እንደጠፋው ልጅ ወደ አባታችን ስንመለስ ግን የጣት ቀለበት በተመሰለው በሃይማኖት የእግር ጫማ በተመሰለው በወንጌል እንደገና መልሶ ሕይወትን ይሰጠናል። ፍሪዳውን እረዱለት ብሎ አባት ለልጁ መልካም የሆነውን ደስ የሚለውን ፍሪዳ እንዳሳረደለት እግዚአብሔር አምላካችንም ልጁን ኢየሱስ ክርስቶስን ልኮ ሥጋው ደግሞ እንድንቀበል ፈቀደልን ማለት ነው። ይህ እጅግ በጣም ደስ የሚል የአባት ፍቅር ነው። ይህን የመሰለ የአባት ፍቅር እያለ እኛ ምን ገዶ ነው ታዲያ የልጅ አመፀኛ ይሆን ነው? እንዴት ነው እሱ በፍቅር እንዲያውም መሆን የነበረበት እሱ እምቢ ሲለን እኛ እባክህን ብለን ለምንን ገብተን እንደው በግድ እግዚአብሔር ሆይ እባክህን በቃ ካሁን በኋላ ታጠፋና አጠፋሃለሁ፣ ካሁን በኋላ ትበድልና እኔ ራሴ አንተን ገሃነም ውስጥ እከትሃለሁ ብሎ እንደ እንደ ጨካኝ አባት ቢሆን ብንኖረው ምንድን ነበር የምንሆነው? ግን አሁንም ድረስ እጁን ዘርግቶ ኖ ይለናል። ወደ ኋላ ሁለት እርምጃ እየተራመድን ወደፊት አንድ እንሮጣለን፣ ወደፊት አንድ እንራመድን፣ ወደ ኋላ ሶስት እንራመዳለን። ይሄ ነው አካሄዳችን። ይሄ ማለት ከእግዚአብሔር እጅ እየራቅን ነው። አንድ ሰው ወደፊት አንድ ተራምዶ ወደ ኋላ ሁለት ከተራመደ መቼም ቢሆን ወደፊት አይሄድም። ባለህበት ሂድ አይነት የወታደር አካሄድ ነው። ስለዚህ እግዚአብሔር ገነት መንግሥተ ሰማያትን እንድንወርስ ወደ ላይ እንድንወጣ እንጂ ወደ ታች ቁልቁል ወደ ሲኦል እንድንገባ አልፈጠረንም። በራሳችን ፍቃድ ግን
ሲኦል መጣ፣ በራሳችን ፍቃድ ሞት መጣ፣ በራሳችን ፍቃድ በስጋ መድከም መጣ። አሁንም ደግሞ በአዲስ ኪዳን አዳምን እያማረርን አዳምን ዕፀ በለሷን ባይበላ ኖሮ የሁሉ ሞት አይመጣብንም እያልን የሰነፍ ለቅሶና የሰነፍ ንግርት የሰነፍ ቋንቋ ከመናገር ይልቅ የራሳችን ህይወት እንኖር። አዳም ይቅር ብሎት በንስሐ ታጥቦ ገነት ገብቷል። አሁን የራሳችን ህይወት ነው የሚያስፈርድብን። ማንም ሰው የሚጠየቀው በራሱ ህይወት ነው። ይህ ልጄ ሞቶ ነበረ፣ አሁን ግን ሕያው ሆኗል፣ ጠፍቶ ነበረ ተገኝቷል ብሎ እግዚአብሔር አምላካችን ይህንን ቃል እንዲናገር ያስገደደው ይህ ልጄ ሞቶ ነበር ያለው ከእግዚአብሔር የተለየን ስለሆንን፣ ይህ ልጄ አሁን ሕያው ሆኗል ያለው ወደ እግዚአብሔር ስለተመለስን ሆኗል። ይህ እንግዲህ በስጋ ከመሞታችን በፊት በመንፈስ ወይም ደግሞ በነፍሳችን በስላሴ ልጅነት በኩል ያገኘነውን ጸጋ ወይም በአርባና በሰማንያ ቀን ተጠምቀን የተረከብነውን ልጅነት ያስነጠቅንበትን ጊዜ ስናስመልስ ማለት ነው። አሁን ጊዜው አልቋል፣ ጊዜው ተጠናቋል። የፍጻሜው ዘመን ላይ መድረሳችንን እንወቅ። የዲያብሎስ አሰራር እጅግ ከበፊት ይልቅ ጠንክሯል። ቴክኖሎጂ እንኳን 200 ዓመት በማይሆን እድሜው እጅግ በፍጥነት ዛሬ ላይ ደርሰናል። በእጃችን ላይ የያዝነው ሞባይል እንኳን የሰው ልጅ አይምሮ በማን እገዛ እዚህ ደረጃ እንደደረሰ የምናስተውለው ነው። በትክክል ቴክኖሎጂ ከእግዚአብሔር የመጣ ይሁን አይሁን ማሰብ ባንችልም ወይም ደግሞ ግምታችን የተበላሸም ይሁን የተሳሳተም ይሁን ትክክለኛም ይሁን ማወቅ ቢያቅተንም፣ ግን በሞባይላችን በኩል ቃሉን ማስተማር፣ መማር፣ ማዳመጥ፣ መዝሙር መዘመር በቴክኖሎጂ በኩል መጠቀም እንችላለን። ቴክኖሎጂ ወደ መንፈሳዊ አገልግሎት መለወጥ እንችላለን። ሞትን ከመጥራት ይልቅ ሕይወትን መጥራት እንችላለን። ፖርኖ ሴክስ ከማየት የወሲብ ይልቅ ወሲብ ፊልሞችን ከማየት መዝሙሮችንና የተለያዩ መንፈሳዊ ነገሮችን በማየት ሕይወትን ማምጣት እንችላለን። ሰው እጁ ላይ ነው ያለው፣ ጣቱ ላይ ነው ያለው። መንፈሱ የሚመራውን ነፍሱ የምታዘውን ማድረግ የሚችለው በጣቱ ነው። ጣቱን የምታዘው ደግሞ ሕይወቱ ናት። ሕይወቱ ደግሞ አእምሮና ልቦናው ነች። አእምሮና ልቦና ህሊናን ማዳመጥ ከቻሉ ህሊና ቅን ፍርድ ይፈርዳል። አንድም ቀን ዋሽቶ አያውቅም። እንኳን ክርስቲያኖች ውስጥ ያለው ህሊና ቀርቶ ሙስሊምም፣ ፕሮቴስታንትም፣ በፓጋንም፣ በዘላኖች ላይም ያለው ምንም ሃይማኖት በሌላቸው ሰዎች ላይ ያለውም ህሊና ሁልጊዜ እውነተኛ ፍርድ ነው የሚፈርደው። አንድም ቀን ዋሽቶ አያውቅም። ምክንያቱም ከሞትን በኋላ በእግዚአብሔር ፊት ሐቁ መታየት ስላለበት ማለት ነው። ስለዚህ የሚያስፈራን ነገር ምንም ነገር ሊኖር አይገባም። ተስፋ የሚያስቆርጥ ነገር ሲመጣ ወይም ደግሞ ሞት ሲሸተን፣ አደጋ፣ ጦርነት፣ መጥፎ ነገር በሕይወታችን ውስጥ ሲፈራረቅ ወይም ሱስ አልጠፋ ሲለን ከላያችን ላይ የንጉሥ ዳዊትን ጸሎቶች መጸለይ ነው። ንጉሥ ዳዊት ልበ አምላክ ዳዊት ኃጢአተኛ ሆኖ ግን ንጉሥ ነበረ። ንጉሥ ሆኖ ጻድቅ ነበረ። ለእግዚአብሔር ቅርብ በመሆኑ ልበ አምላክ ተባለ። ለእስራኤል ንጉሥ በመሆኑ ንጉሥ ዳዊት ተባለ። የእስራኤል ንጉሥ የምስራቅ አውሮፓውያን በሙሉ ንጉሥ ነበረ። በወቅቱ እጅግ ኃያልና ትልቅ ንጉሥ ነበረ። ግን ልቡ ለእግዚአብሔር እጅግ ቅርብ ነበረ። እንደ ዳዊት እግዚአብሔርን ያስደሰተው የለም። ምንም አይነት አደጋ ሲገጥመው እንዲህ እያለ ነበር የሚጸልየው፣ እግዚአብሔር ያበራልኛል፣ ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? እያለ እግዚአብሔር እጅግ እንዲቀርበው ይማጸን ነበረ። መዝሙር 27 ላይ ቁጥር 1 ላይ መዝሙር 26 ላይ ምንም የሚያስደነግጠው ነገር እንደሌለ፣ የሚያስፈራው ነገር እንደሌለ፣ እግዚአብሔር መታመኛው እንደሆነ፣ ሕይወቱ እንደሆነ ዳዊት እየመሰከረ ግን በዓመተ ዓለም ውስጥ ተስፋ እያደረገ ነበር የሚኖረው። የትምህርታችን ርዕስ ምንድን ነው? ሞትን እያሰብን ተስፋ ከምንቆርጥ ይልቅ ሕይወትን እያሰብን ተስፋ ብናደርግ የገነት መንግሥተ ሰማያት ልጆች እንሆናለን የሚል ነው። በክፍል 3 ረዘም ባለ ትምህርት እስከምንገናኝ ለዛሬው ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።